ጋዜጠኛ መሐመድ አሰን እባላለሁ። ዛሬ በጉለሌ እጽዋት ማዕከል ከባልደረቦቼ ጋር ተገኝቻለሁ። እንግዲህ ባልደረቦቼ እዚህ ምን ሰራው ስራ አለ ብለውኛል። እነሱ የሚያዙኝን እያደረኩ ነው ቆይታ የምናደርገው። የሚመጣውን ፈተና እንግዲህ አብረን እናያለን። አብረን እንጓዝ። አረንጓዴና የልጅነት ትውስታ ከባድ ነው። ማለት መነጠል አይቻልም። ከምስራቅ ጫፍ እስከ ምናልባት እስከ ደቡብ አዋሳ ድረስ ያለውን ቦታ ነው በልጅነት ማስታውሰው። ስለዚህ ከአርሲ እስከ አዲስ አበባ፣ ከአዋሳ እስከ አዲስ አበባ፣ ከአዲስ አበባ እስከ ድሬዳዋ ብዙ የአረንጓዴ ትውስታዎች አሉ። ህፃን እያለን ተደብቀን ዋና እንሄዳለን። ከዛ ወላቲ የሚባል ዛፍ አለ። ጫካ ላይ ወጥተን ዛፍ ላይ ወጥተን ወላቲ የምንበላበትን ጊዜ አስታውሳለሁ። ልጅነትን ከአረንጓዴ ነጥሎ ማሰብ አይቻልም። በተለይ እኔ ተወልጄ ያደግኩበት አካባቢ እስከ 10ኛ ክፍል ፕሪፓራቶሪ የጨረስኩት ኢትዮጵያ አድቬንቲስት ኮሌጅ ነው። በጣም ጥቅጥቅ ያለ ደን ያለበት ምናልባት አድቬንቲስት ኮሌጅ የተማራችሁ የኩየራው ማለት ነው፣ እዛ የተማራችሁ ሰዎች እንደምታስታውሱት በጣም ጥቅጥቅ ያለ ጫካ፣ በጫካ ውስጥ ነው የመኪና መያዣ ቦታ ራሱ አስፋልት ድረስ የምንሄደው። ስለዚህ ልጅነቴ በጣም ከአረንጓዴ ጋር የተቆራኘ ነው ማለት እችላለሁ። አንድ 5-4 ደቂቃ ተራመድን። እርምጃ ስላለ ትንሽ ስለተንቀሳቀስን ከመጣን ሞቅ ይላል፣ ግን አካባቢው ከዚህ ስለነበረው ቅዝቃዜ አለ፣ ደስ ይላል። ትንሽ ፈካም ብሏል አይደል? አረንጓዴ ቁጭት። በልጅነት በአረንጓዴ ተከበን አረንጓዴ ዛፎች እያየን ብዙ ትውስታ አለን አልን፣ ግን ነው ወይ ማለት ልጅ ስለሆንኩ ሊሆን ይችላል። ምክንያቱም አሁን አድገን በፐርሰንት ሲነገር የኢትዮጵያ የደን ሽፋን ከ40% ወደ 3 ወርዷል። አድርገሽ ስታስቢ በጣም አስደንጋጭ ነው አይደል? ልጅ እያለን ግን ልምላሜዋ፣ ተራራዋ፣ ሸንተራሯ ምናምን የምንለው ነገር እውነት ይመስለናል። ይሄ እስከምን ድረስ መሰለሽ? አንደኛ ግንዛቤ፣ አረንጓዴ ምን ማለት እንደሆነ ሲገባሽ፣ ከዛ አሁን ደግሞ ያለው የደን ሽፋን ከ40 ወደ 3 መምጣቱን ስታቂ፣ ዓለም አቀፍ የዓለም የአየር ንብረት ለውጥ መለወጥ በምን ያህል ደረጃ አስከፊ እየሆነ እንደመጣ፣ ከዛ ያ ደግሞ በሰው ልጅ ላይ የሚያደርሰው ዳሜጅ እንዴት እንደሆነ ሲገባሽና ደግሞ ከሀገር የመውጣት እድሉ ሲኖረን በጣም ያስደነግጣል። ቁጭት ከተባለ እንግዲህ አረንጓዴ ቁጭት እሱ ነው። ለምሳሌ እኔ ኮሪያ ሄጃለሁ፣ አርጀንቲና ሄጃለሁ፣ አሜሪካ እጅግ በጣም በረሃ ናት የምትባለው ሀገር እስራኤል ሄጃለሁ። እና ዝም ብሎ ይሄ አፕል ምናምን እዚህ እንደ ቅንጦት የምናያቸው ምግቦች ቴብል ላይ ዝም ብሎ የሚቀመጡ ነገሮች ናቸው፣ ጁስ ምናምን። ከዛ ደግሞ ይሄ በግብርና እንዳያችሁት ነው ኤክስፖርት ታደርጋለች ለዓለም። ለካ ይሄ በዘፈን ስንሰማ የነበር ነው። እኔም በልጅነቴ ከአረንጓዴ ጋር የተያያዘ ነው ያልኩት አንደኛ በእውቀት ያልተደገፈ ስለሆነ ነው፣ ፕላስ ዓለምንም ሀገራችንንም በቅጡ ካለማወቅ የመጣ እንደሆነ እኔ የገባኝና አርጀንቲና ላይ አስታውሳለሁ፣ አንዴ እየሄድን የሆነ ቤት አለና ፎቶ ያለኝ ይመስለኛል እሱ ፎቶና የሆነ ዛፍ ባህር ዛፍ የሚመስል አይነት ዛፍ ነው። እየሄድን ነው ፎቶ ምንወስደውና ህንፃውን ቀዶ ወጥቷል የቤቱን። እና ምንድን ነው ምናምን ብለን ጠየቅናቸው አስጎብኛችንን። ዛፉ ላለመቁረጥ ስንል ህንፃውን ዛፉን በማይነካ መልኩ ብለው በቤቱ ውስጥ አሾልከውት የህንፃው አካል ሆኗል ዛፉ። አንድ ዛፍ ላለመቁረጥ ማለት ነው። ምዕራባውያን በህንፃ በስልጣኔ ምናምን ብቻ የሚበልጥን ይመስለናል። ወይ ደግሞ ስልጣኔ ማለት ህንፃው፣ ግንቡ፣ ይሄ ፋንታሲው ምናምን ብቻ ይመስለናል። እና ለካ ስልጣኔ አረንጓዴ ነው። ለካ በዚህ ልምላሜ የኛ ነው በምንለውም በልጠውናል፣ ወይ ደግሞ ገብቷቸው ጥቅሙ ከተማቸውን አረንጓዴ ማድረግ ጀምሯል። እንደምን አረፈዳችሁ? እንዴት ናችሁ? ደህና ናችሁ? ስራ ጥሩ ነው? እየተንከባከባችሁልን ነው? እናመሰግናለን። በርቱ። እንደምታየው ነው። ከዚህ አረንጓዴ ጀርባ ምናልባት የአንዳንድ ተቋማት ስራ ብቻ ተደርጎ ይታያል፣ ግን ይሄ የሁላችንም ስራ ነው። ወይ ደግሞ የከፈልከው ክፍያ ለነኝ ሰዎች ምናልባት በከፈልከው ክፍያ እየሰሩ ሊመስል ይችላል፣ አይደለም። ወይ ደግሞ ከክፍያ በላይ የሆነ ስራ እየሰጡ ነው። እንደምታውቀው አሁን በዘመቻው ራሱ ያ ሁሉ ህዝብ ሲወጣ አበል ከፍለው ብር ከፍለው አይደለም እና ብትከፍለው የምትከፍለው ብር ለሚያፈሰው ላብ በቂ ነው ብዬ አላምንም በግሌ። እና እዚህ ከዛፍ ጋር አብሮ መዋል ትርጉሙ ብዙ ነው።
لأن يعني مثلاً فاليو بزنو ساينس راسو كاميلا هون بالله في عالم تنا درجة تاو طاري بورت راسو كليو تشاتين غارهونن زافن من كباكب أرنغوالي سفرا موال فكرة أشيء نيج أمر وايل جوشون بفكرة أنس أشوار كنيا قال لا شيء من تايمن نيج أمر وايل أرنغوالي غاموال راسو نيج على كم النانو أهون يوم جمع راون تشالنج ويوم جمع راون فتنة تقبل على يالونا بروديسر يشوف كجربة كومو تلازم من يوم جمع راون تشالنج عبرن نكتة على إنجليزا وش هايكينج سيوتو ويرمو إن ده زيانة بوفاك ده تعرف عشان ليزن عنده لجأت على سيوتو يا يزوت هم يوتو ثاندوم بدي وانين يعني نعكر دنقان هونا إيه دنقان ياو تتأكلو زاوس معرف جزيه ما سالف متجاوز لانگانو کبابی تمریالو ویرامو زاکایو نتوانی جیمی ادکوت تنتو چیست ادریالو ویالو یه میاساز زنگان دیتند میزارگا علاق لذی چالین جون که دیتند میجامرلو غرایگا با اگر میکنم آرنگواریم بودن دزینه برای گرایشلی یه ابت نو یه از نو آنها کام نه که جاچن سیوتا عالم سینگران نیام سنگولم میسنو من نکام نه تنتوست تا چاو چالو تا زنانه چالو آرفیالو Gan ini sendiri mizara gua talakam. Aikar mem, anda sih nengya gua day. Eh, anda no gua turun kau anda gan. Anda no? Selesai dia orang mici lagi kalai mion kau, macam mana? Zuriya masalah. Anda itu ngamut. Ada mau beratur jual, anda ni aksa. Macam mana? Milih orang mici. Eh, sih, baru anak masalah ini sih. Eh, sih baru aku anak. Nanti bapak ni kau malu no. Eh, mana alat yang kita afna? Wei kalai mion no. Selesai. Hulat matu, band matu amsas, band matu 10 sentimeter no. Sisa ini nak kerja selesai fadu no. Gunung kau malu. Cuma betul aku malu mau kira loko. Selesai mau tarik orang tak cina malas no. Mesti orang tu no. Aron. Cari kau cuma misa kuna mewat orang tak cina. Nanti malas no. Ani kau bantu nish. Nanti orang tak mion ni mesti niya. Macam mana benda ini kau malu masalah? Ah, okay. Lepas ini mana alat tiga balu masalah ini baju. Bet masalah tiada malu normal, ayam. Wow, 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 besar. Bet masalah tiada sahaja benda kau niat. دم تایت گذوم داغ تو لبرم میت اگر لعنت نم آرنگواری ترتوش نبروهی بطلی اندس آهفی ویدم من دگازیت اینجا یمی ملکت این تیکی مثل اینجا لینا آرنگواری ترتوش آلوی آلوسی بالا و بعد دارم بیوتو بزود ترت کادر رگوس وشگار میکرد در ماله تیار لامگن ترتوش چما دارم بیوتو ناچی ماله تیچار لمساله بالو توس مس آفوچیست چیکه بات هم بزو باتن نشو کسوس ما تو کارم تو گذشت وش بالای آرنگواری گذشت وش نچو آرنگواری مراف نه بازی آرنگواری مراف است برکاته گودایش هم دستم کس آوچی میشه مرا مسافه بود آبته گزیم که مسافو یه تگنجو گفی وچن نه مسافه سبا سبا چو یه نیت کتین برسه وچن با ماست بابر یه چگین زمی چو وچن آرگان نکالن کسوس باشه گردگمو اندال کوت لرجم گزی لاله فو تارات آمتهات آرنگواری مرافوچ آرنگواری اوفوچ، آرنگواری فیلموچ، آرنگواری تئاتروش لای مکرروچی اری رکنو. آن دم مدل لگینچی در وقت هم تا حالا براسو هنیا لوان نبروچن. و در اثرشی کاری بودانو. بالا ساسات آبزنیو. کس منتهی بالایی هنو کاری لای آرنگواریش. باغ بابوی تئازو آل تئازوم. آرنگواری نو گیبیو. آرنگواری تز اونوچ. ویدمو تز اون اثر درو بسایوچ. لامیلو، اون از لمن نگر، آدم لای بزوم نه اکثرا چالو بزی، زیکا گربه تاچین کنیا، باکرابی، گودای لکه میسازد چیم رو، آدم ها کافیه، ایران برات لود، یارم گواری تمام هاگاشو چالو، کاملا بالای اون از لمن نگر، تا لامیس رابی احمد، اند هاگر، آشارانی زود کم تاثیر بفیتم،
እኔ ቢሮ የሰራው ተቀጥሬ እሳቸው ቢሮ ነው እንግዲህ ሳይንስ እና ቴክኖሎጂ ማረጃ ማዕከል ከዛ ጀምሮ ሳይንስ እና ቴክኖሎጂ ሚኒስቴር አቃቸዋለሁ ኦሮሚያ አልፎ አልፎ ጎራ አለ ነበር ቢሮዎቻቸው ይሄርንባቸው ቢሮዎች በሙሉ እኔ የሰራውባቸው ቢሮዎች በሙሉ አረንጓዴ ነበሩ ከዛ በሻገር መጻፉ ሲጽፍ ወደ ኋላ ታሪካቸውን ሳይ እሳቸው ያደጉት በሻሻ የምትባል እልም ያለች አረንጓዴ ገጠር ውስጥ ነውና ህይወታቸው በጣም ካረንጓዴ የተቆራኘ ነው አረንጓዴ ላይ በጣም ነው የሚሰሩት እነሱ ለመናገር ከሳቸው ጋር መስራት በኋላ ደግሞ እንደ ሀገር ይዘው ሲመጡ ማንበብ መመራመሩ ከዛ የውጭ ኤክስፖዠሮችን ማግኘት አረንጓዴው ላይ ከፍተኛ ተጽዕኖ እሳቸው አሳድረዋል ከዛ በኋላ እሳቸውን ተከትሎ ግን ሌሎች ዓለም መሪዎችም አሉ በነገራችን ላይ ታዳጊዎች አሉ በዚህ ባየር ንብረት ለውጥ ላይ የሚሟገቱ እነኚህ ሰዎች በሙሉ እኔ ላይ በጎ አረንጓዴ ተጽዕኖ ያሳደሩ ናቸው ከኢትዮጵያ እና ፕሮፌሰር ተወልደ መድን ገብረ እግዚአብሔር እሳቸው ትልቅ ተጽዕኖ የፈጠሩ ናቸው ዋልታና አረንጓዴ አዲስ ዋልታ ብለናል እኛ የዚች ምድርም የዚች ሀገርም ትልቁ ዋልታ ወይ ደግሞ አዲሱ ዋልታ የኛ ትውልዳውን ገብቶት የሚታገለለት አዲሱ ዋልታ ለሀገርም እንዲሁ ዋልታ ሆኖ ሊያገለግል የሚችለው አረንጓዴ መሆኑ ላይ ምንም ጥያቄ የለውም ዋልታ በሀገራዊ ጉዳዮች ነው መናቀው እንደምታውቁት ይሄ ኢትዮጵያን መሰነድ ኢትዮጵያን መቅረጽ ከዚህ ጋር ተያይዞ ብዙ ጊዜ መልካም ምድሮቿን ባህሎቿን ከዛ ደግሞ እዛ መልካም ምድር ውስጥ የሚኖር ሰዎችን በሙሉ ስናይ ራሱ የቀደመው አዲስ ዋልታ ከመዓላታችን በፊትም የነበረው ዋልታ ስንመረምር ራሱ እዚ ሀገሬ የሚለው መገለጫው ከነበረ ዶክመንተሪ መስራት መገለጫው ከነበረ እነኚህ ዶክመንተሪዎች እነኚህ ፕሮግራሞች በሙሉ ስናያቸው ውስጣቸው አረንጓዴ ወይ ደግሞ አረንጓዴ ህይወት አረንጓዴ እውነት ተስፋ ነው እዛ ውስጥ ምናየው ምን ፈልጋው መስሁን ነበርና አሁን ደግሞ እንዳልኩት እኛም ለቅተናል አዲስ ዋልታ ብለናል እቺ ሀገር አዲስ ዋልታ ያስፈልጋታል እኛ ደግሞ እንደ ሚዲያ ስንመጣ አንዱ አዲስ ብለን የመጣንበት ነገር ዘመኑን የሚዋጅ ለዘመኑ ፍልሚያ የሚሆን ዘመናዊ ፍልሚያ የምንለው እንግዲህ እንደምታውቁት አባቶቻችን ቀያሻራ አውርሰውናልኛ ይሄ ቀያሻራ ስህተት ነው ምናምን ምን ለምዳሜ ላይ መድረስ አይደለም እሱ ለታሪክ ጣጥኞች እንተዋለን ወይ ደግሞ ያን ገጥሞ የነበረውን ፈተና ለማለፍ ሀገር ለማስቀጠል ቀያሻራ ጎራዳቸው መምዘዝ ግዴታ ነበር ደም ማፍሰስ ግዴታ ነበረባቸው ስለዚህ እሱን ቀያሻራ ከፍለው ወይ ደግሞ ተጋርለው ተዋግተው ቢሆን እቺን ሀገር አቆይቷል ስለዚህ እነሱ እንደዛ አድርገው ከሰጡን ለኛ ደግሞ ዘመናዊ አዲሱ ዋልታ አዲሱ ፍልሚያ አረንጓዴ ፍልሚያ ነው ብለን እናምናለን እንደ ተቋም ስለዚህ እንዳልኳችሁ ደግሞ ሀገር ከመሰነድ ብቻ ሳይሆን ሀገር ከማጽናት ልምዶችን ተሞክሮችን ከማጋራት ጋር ስናየው አረንጓዴ ተሞክሮ ዘመናዊ ቀለም ነው ተስፋ ነው እውነት ነው ሀገር ነው አህጉር ነው ዓለም ነው ስለዚህ እዚህ ቀለም ላይ እውነታችንን ሀገራችንን ታሪካችንን ጨምረንበት አዲስ አረንጓዴ ፍልሚያ ብለናል ይሄ እንደ ጣቢያ ካያችሁት አሁን አረንጓዴ ተቾች አሉት እንዳልኩት ነው ፕሮዳክሽን ውስጥ አረንጓዴ አናጣ በተለይ የአዲስ ዋልታ ፕሮዳክሽኖች ብቻ ሳይሆን የዋልታን ፕሮዳክሽኖች ስናይ ከዶክመንተሪና ከሀገሬ ጋር ሲያያዝ አረንጓዴ ነገር ከውስጡ አናጣ ፕላስ እሱ ብቻ ሳይሆን ከአረንጓዴ ውጪ እንደ አህገርም እንደ ዓለምም ሰርቫይቭ የማናደርግበት ደረጃ ላይ መሆናችን ግልጽ ነው ስለዚህ ቀድሞ መንቃት ወይ ደግሞ አዲሱ ንቃት እንለው እንችላለን እዛው ስከተነዋል የአረንጓዴ ሽልማት መጀመርም አንዱ ዓላማ ይሄ ነው አረንጓዴው ሽልማት ስንል ስለ አረንጓዴ አሻራ ብቻ እያወራን አይደለም ስለዚህ ግን መትከል ብቻ ያወራን አይደለም ቀደም እንዳልኩት ነው አረንጓዴ ብዙ ነገር ነው በመልክም በእውነትም ብናይ አረንጓዴ ብዙ ማለት ነው አረንጓዴ እንዳልኩት ቀይም ነው ሰማያዊም ነው ቢጫም ነው ብርቱካናማም ነው ሁሉም ነው አረንጓዴ ስለዚህ እንደ ሚዲያ ደግሞ ይሄን መስራት አለብን ስለዚህ እኛ እንደ ሚዲያ ቀዳሚውን ሚና መውሰድ እንፈልጋለን በዚህ አረንጓዴ አሻራ ላይ እኔስ ከማስተዋውሰው ድረስ አረንጓዴ ሽልማት ብሎ ሲጀምር ወይ ደግሞ የጣቢያውን ብራንድ በዚህ ደረጃ አግሬሲቭሊ በአረንጓዴ ሲቃኝ ውስጡ በርካታ ዘርፎች አሉት እና በዚህ ዘርፍ ላይ ደግሞ ሚዲያዎቹ በሙሉ እንዲሳተፉ እንፈልጋለን እያንዳንዱ ሚዲያ የራሱን ድርሻ እንዲወስድ እንፈልጋለን ከእኛ ጋር አብሮ እንዲሰራ እንፈልጋለን በሙዚቃው እንመጣለን በቲያትር እንመጣለን በጭውውቶች እንመጣለን በግጥም በአጫጭር ፊልሞች በረጃጅም ፊልሞች ስለዚህ አረንጓዴ አሻራ ገደብ የለውም ማለት ነው አረንጓዴ ሽልማት ስናስብ ለምሳሌ አሁን የተጀመረው የፎቶግራፉን ብቻ አዋርድ ብንወስድ ስለ አረንጓዴ ቀለም ብቻ አይደለም የምናወራው ስለ አሻራ ብቻ አይደለም የምናወራው በጣም ሰፊ ስለሆነ ተስፋ ነው ስለዚህ ተስፋን የሚያነሱ እውነትን የሚያነሱ ለትውልድ የሚሰሩ ታሪክን ቀርጸው የሚያስቀሩ ሰፊ ነው እንትኑ አረንጓዴ ሽልማት ስንልና ይሄ ጅምሩ ነው እየሰፋ የሚሄድና የሁላችንም ኢኒሼቲቭ የሆነ ትልቅ ጅማሮ ነው ዋው ማለት አየሁትና ልገረም አሰብኩና ቪው ደስ ይላል በጣም አይደለ አርቲስቲካሊ ደስ ይላል በጣም ግን ደስታ ነው ወይስ ቀደም ያልኩት ነገር ይሆን እንደናል ከከተማ ደኑ እየተገፋ ከዛ ደግሞ የዚህ እንዳለ የምታዩ
بلجو هنس أبا ملو هلو نارمو هيج أكامونو مليهان نكنا زبالن أرلا من الله تين توب إن توب يا ويرمو إن الله دعو تجارات أرنغواي لين دمي سارو تبتاي يعني يا عندك مولك أرجو أرنغواي لين ماي سارو كن إنيان مي بكروس لين يامي تعرفوا تناجارات لتوكل كوت شلال جن الناسو على زي الناسو لون على زي أكام منمنو جن دعو الناسو لزي ريكوجنيشن سلال ساتو زلال سال سرنو ماكو مانشر ماي كرمن أرجو لين يامي تعرفوا إنيان مسرات من شلال مو زي أرنغواي لين جن ليلا عالم لاي ساتير زي هو نيان مسايان بت أنت لا يتوالكو تعال فتنا بفتنا ونور ولتني وفتنا لا يدرسنا إنجليز سلكيني جالو ولتني وفتنا أرنغوادي ماسكو يالنا أرنغوادي وصار قن يعني نجيتا ندفع لك وتنسجي لفيسبوك ويدامو بفيسبوك جالس إلي عند عارني تازس كت سلزي أرنغوادي يتشعل يتعلل بيه ما سبون سعيد أنت جلست فعلوا مالتنا هنا يوم سعيد عارف مثلا كابلو تشارلوجن زو كتامون إذا ركعون سبينا سوستني أو تشالنج يا متودون وإذا مو بتشنك لا تستأني متاون عندك أم زنبلة بل نميله نوارا لغو جوج متوالا ولا مسألة تشنك لا تيوس يا بوك أتسوي بات أم ودوك أت أمي سلونا دمو كا قد أم سراو تشوف مولي مجمع مراو مسأحف ميورا دارو إلهم بيا سبالو بقولي نوارا لغو جوجنا زوج راسو نوارا لغو جوج ميلو قد أم تزبلونيال سنين يوشون بس راتن نملا تشو ريت أيام كنا رلو يا تو تشاتشن بيت يهون بادو يهون وانا በእኛቁ መጥኛ ላይ ካልተሰራምና አይነት ነው ይዘቱና እርግጠኛ አይደለሁም ስነኙን ቃል በቃል በማለት ግን ሐሳቡን ነው ወደው ሐሳቡንም እንዳለ አልወስደው እምዬ ኢትዮጵያ ተራራሽ አየሩ ፋፋቴሽ ወንዙ የሚለውን ማስተዋወስ ይቻላል እሱን አላሳወስኩት ሆን ብዬ ነው እሱን ዘፈን ዛሬ ላይ መሞዘቅ ያምረናል ግን ስህተት ነው ምናልባት በዘመናችን ትክክል ሊሆን ይችላል ትክክልም የሆነ ነገር አለ እሱን እንተውና አሁን ግን እኛ የራሳችንን ቤት መስራት አለብን يا سوتشاتين بيتوس إنك بابن هلم يتقبلنا الله يهونهم ويدك مو عودي مانوال يا باسوتشاتين يا سوتشات يا رسوتشون عودي موتال ويدك مو إنيا أباسوتشاتين يا رسولين باق بابو سان تكام عودي مانوال ويدك مو يا بيهونم زاري خالو عالمكار زاري خالو كومبيتيشنكار زاري خالو ماننة تاتشنكار زاري خالو زمنكارم لا هي دي شلال لنا براساتشين كومت براساتشين لك يمن سراو جوجو بيت أسفل جنال يا دك مو نيم مامنو زمشا لهوت زمشا لنكات زمشا لونا بل كالا تشيني سلا ارنغوال زمشا ولا لونا يا باتو تشاتشن بيت يهون بادو يهون وانا بانلم السن نتاونا يا راساتشن غوجون كالس بل كاتشن زمن مي مثل لا مالت ودالو دناش ما نسمع سني ها سني سني كم ما نسمع ها إمران ني محمد كمان قامت أشوف كمان قامت أنت نات ما نسمع سافل ها سافل يسوس أيانتو زاي سرنا نسوا سنتا ما تون أنت سبات سبات أنتس توكو عندها متمر لما انت لكنا انا توكو كو عندنا ها ها كواسي تعال كواسي شو تعال كواسي تعال ها كواسي لا ها غزا لا شو قالوني شيء اهو كواسي غزا لا شو قال يتعال شي انت انا هيتونه شي ايام هيتونه ها قايه لبساچو ايانتو يانتس سبلس ولاتو قايه شارفنا قايه لبسوت سبلنا ايانتو تعال አያንቱ ማነሽ አንቺ ሳብለስ አረና ፋስ የለንም አሉ ግጅላቸው እሺ ሰኝ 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 እሄ አይ ላንተማ ልጅ ብር አይዝም ላያንቱ ይሄው ግጅላቸው እሺ እናመሰግናለን በርቱ እሺ ላንቺም ልጅ ግጅለት እሺ በርቱ እሺ እሺ ትልቅ ስራ ለኛም እየሰራ ልጆቻችሁ ሳይሆን ለኛም ነው እየሰራችሁ ያላችሁ በርቱ ለን
እና አራተኛው ቻሌንጅ እስኪ አንድ ታሪክ ንገረን ሊያዝም ላይያዝም ይችላል ካረንጓዴ ጋር ዞርባዛ ግሪክ ላንሳ እዚህ ጋር ላንሳው ለልጆች ያንስቼላቸዋለሁ ባለፈው ሰራተኞቼ ማለቴ ነው ዞርባዛ ግሪክ ላይ ዋናው ገጸባሪ ራሱ ዞርባ ነውና ወንዳያቱ የለውዝ ፍሬ የተከሉ ይደርሳል 90 አመታቸው አያቱ ከዛ በኋላ አያቴ ምን እየሰራ ነው ለዚህ የተከልከ ነው ምናምን እየተከልከ ባለው ያው ተገርሞ ምን እየሰራ ነው ሲለው ልጄ እኔ ዘላለም እንደሚኖር ሰው ያሰብኩ ነው የምሰራው ብለው መለሱለት እሱ ደግሞ እኔ ደግሞ በማንኛውም ቅጽበት በየትኛውም ቅጽበት ውስጥ ሊያልፍ እንደሚችል ሰው ያሰብኩ ነው ምኖረው አለ ስለዚህ ራሱ ዞርባ መልሶ ዘላለም ብሎ ጠይቃል ምናልባት የሁለታችንም አጥያይ ወደ አንድ የጋራ ቦታ የሚያደርሰን ይመስለኛል ሁለታችንም ትክክል ሳንሆን አንቀርም ብሎ ጥያቄ ነው የሚጠይቀው ግን እኔ ለተመልካቾቼ ወይ ደግሞ እዚህ ላላችሁ ጓደኞቼ የፈለጋችሁትን መምረጥ ይቻላል ግን ዘላለም እንደሚኖር ሰው እያሰብን እንስራ ዘላለም እንደሚኖር ሰው ስናስብ እኛ ስለምንኖር ብቻ አይደለም በዛ ዘርተን በመናልፈው ነገር ውስጥ ሕያው ሆነን ዘላለም የሚሻገር አሁንታዊ ነገር ለልጅ ልጅ የሚተርፍ ነገር ሰርተን እናልፋለን ነገ እንደሚሞት ሰውም ካሰብን በነገራችን ላይ እሱ ብዙ አያጣላም ችግር የለውም ነገ የሚሞት ሰው በፍጥነት ይሰራል አይደለ አሁን አረንጓዴ አሻራ ላይ እኮ ምን ፈጥ ነው እኛ ባንበክለው ማየሩን እዛ እነሱ የደረሱበት ደረጃ ላይ አልደረስንም እነሱ ሀብታም ሆነው አየር እየበከሉ ነው እኛ እንደ ደሃ ደግሞ ልናረግ ምን ይችላል እጃችን ላይ ያለው እድል ምንድነው አረንጓዴ ላይ መስራት ነው ስለዚህ በፍጥነት አረንጓዴ ላይ እንሰራለን ማለት ነው እንግዲህ ተመልካቾች በጉለሌ ጽዋት ማከል ከጧት ጀምሮ ተገኝተን ተፈትነናል ሃይክ አድርገናል ተፈጥሮን አይተናል ሀገራችንን ውበቷን አይተናል እንዲሁም ፕሮዲዩሰሮች የባዘዙኝ መሰረት የተለያዩ ቻሌንጆች ነበሩ እነሱን እያደረግን እጅግ በጣም ውብ የሆነ ቆይታ አደረግን አረንጓዴ ወጎችን አወጋን አረንጓዴ ተነፈስን አረንጓዴ ሰበክን ስለዚህ ለሁላችንም አረንጓዴ አብዮት እንመኛለን ደግሞ አሁን የቀይ አብዮት ዘመን አብቅቷል አሁን ሐሳብ ነው አረንጓዴ ሐሳብም ስለሆነ አረንጓዴ አብዮት ያስፈልገናል አረንጓዴ ላይ ያካሄድነው አብዮት አሁን ደግሞ አረንጓዴውን ለመካስ የሚያስፈልግ አብዮት ያስፈልገናል ብዬ አስባለሁ በግሌ ለነበርታ እጅግ በጣም ደስተኛ ነኝ ሁላችንም ለትውልድ የሚተርፈውን ዘመን የሚሻገረውን አረንጓዴ አሻራ እናኑር ለካዛውንቶቹ እንዳሉት ዛሬ እንደምንሞት ብናስብም ዘላለም እንደምንኖር ካሰብንም አረንጓዴውን አሻራ እናኑርላለሁ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ ሰላም